ውድ የዩቲዩብ ቻናሌ ቤተሰቦች እንደምን ቆይታችኋል? እኔ በጣም ሰላም ነኝ። አስቀድሜ ሪሰርች ሜቶዶሎጂን በተመለከተ ሰራዋቸውን ቪዲዮዎች አይታችሁ ወዳችሁ ኮሜንት ላይ ገለጻችሁልኝ ሰዎች አላችሁ እጅግ አድርጌ አመሰግናለሁ። አንዳንዶቻችሁ ደግሞ የበለጠ እንድንረዳ ሳምፕል ፕሮፖዛል ያሳየ ብታስረዳን የሚል ሐሳብ አቅርባችኋል ማለት ነው። ትክክለኛ ጥያቄ ነው ብዬ ስላመንኩኝ አንድ ሳምፕል ፕሮፖዛል ይዤላችሁ ቀርቤያለሁ ማለት ነው። እሱ ላይ ተመርኩዤ ምን ምን ኮንተንቶች እንደምኖሩት የፕሮፖዛል ስትራክቸሩ ምን እንደሚመስል አሳያችኋለሁ ማለት ነው። ስቲል አስቀድሞ የነበሩትን እያንዳንዱን ፓርት መረዳት እጅግ ጠቃሚ ነው ማለት ነው። ምክንያቱም እያንዳንዱን ፓርት ወደ ማስረዳት አይደለም በዚህ ክፍል የሚሄደው ጀነራል ስትራክቸሩ ምን ይመስላል ለምለውን ነው ማሳያችሁ ማለት ነው። ይዤ ቀረብኩት የራሴን የማስተርስ ቴሲስ ፕሮፖዛል የነበረውን ነው። ይህ ፕሮፖዛል እንግዲህ በኢንደፈረንጆቹ 2016 ላይ የተሰራ ፕሮፖዛል ነው። ለጂማ ዩኒቨርሲቲ የገባ ፕሮፖዛል ነበረ። የፕሮፖዛሉ ታይትል የሚለው እዚህ ከቨር ፔጅ ላይ ተጽፎ እንደሚገኘው አሰስመንት ኦፍ ኢፌክትስ ኦፍ ፍሩት ኤንድ ቬጀቴብል ዩዝ ኦን ባዮዳይቨርሲቲ ኮንዘርቬሽን ኢን ማልቲ ስቶሪ ክሮፕ ሲስተምስ ኢን ኢያዮ ባዮስፌር ሪዘርቭ ሳውዝ ዌስተርን ኢትዮጵያ ይላል። እዚህ ጋር ቴሲስ ፕሮፖዛል መሆኑን መግለጽ ያስፈልጋል ማለት ነው። ከዛ በኋላ ለማን ሰብሚት እንደሚደረግ ደግሞ ይገልጻል። ሰብሚት ቱ ዲፓርትመንት ኦፍ ናቹራል ሪሶርስ ማናጅመንት፣ ኮሌጅ ኦፍ አግሪካልቸር ኤንድ ቬተሪናሪ ሜዲሲን ኢን ጂማ ዩኒቨርሲቲ። የኔ ሪሰርች ስፖንሰርድ ተደርጎ ነበረው በሌላ ፕሮጀክትም ጭምር ስለነበር ያንን ፕሮጀክት ኑትሪ ሃፍ አፍሪካ የሚባል ፕሮጀክት እዚህ ላይ ጠቅሻለሁ ማለት ነው። ለእነርሱም የሚገባ ፕሮፖዛል ስለነበረ ማለት ነው። ከዛም በኋላ ጂማ ዩኒቨርሲቲ የቴሲሱ ኮርስ ኮድ እንዲጠቀስ ያዛል። ስለዚህ ኮርስ ኮዱን ደግሞ እዚህ ላይ አስቀምጫለሁ ማለት ነው። ከዛም በኋላ ቦታውን ትጠቅሳላችሁ። ጂማ ኢትዮጵያ ይላል። ኖቬምበር 2016 ላይን የተሰራው ይሄ ፕሮፖዛል ማለት ነው። የከቨር ፔጁ እንዳጠቃላይ የሚይዘው ይሄንን ይመስላል። በመቀጠል ደግሞ አብሪቬሽን አስቀምጫለሁ ማለት ነው። አብሪቬሽን በፕሮፖዛሉ ኮንቴንት ውስጥ ሊተሬቸር ሪቪው ላይ ሊሆን ይችላል ኦር ኢንትሮዳክሽን፣ የትም ቦታ የሚጠቀማቸውን አብሪቬሽን ወይም ምህጻረ ቃላትን እንደዚህ ዲፋይን አድርጌያቸዋለሁ ማለት ነው። ምክንያቱም ይሄ ሲኤስኤ የሚለው ምን ማለት እንደሆነ ሰው አስቀድሞ አውቆ እንዲሄድ እኔ እዚህ ጋር ዲቴይሉን አስቀምጣለሁ ማለት ነው። እያንዳንዱን የምትጠቀሟቸውን አብሪቬሽኖች እዚህ ላይ ሊስት አድርጋችሁ ዲፋይን ማድረግ ያስፈልጋል ማለት ነው። ፎርማሊቲ ነው። አንዳንድ አብሪቬሽኖች ኦልሬዲ የሚታወቁ ሊሆኑ ይችላሉ። ላይክ አሁን ሲኤስኤን አብዛኛው ሰው ያውቀዋል፣ ኤስፒኤስኤስን ዩኔስኮን አብዛኛው ሰው ያውቀዋል። አስፈላጊ አይደሉም ብለን ካሰብን ማንሳት እንችላለን። ነገር ግን መቀመጣቸው የሚጎዳ ነገር የለም። የማያውቅ ሰው የኛ ሪሰርች ሊያነብ ስለሚችል ተጨማሪ ጥቅም ይሰጣል እንጂ ምንም የሚጎዳን ነገር የለም ማለት ነው። ነገር ግን ሌሎች እኛ ራሳችን የምንፈጥራቸው ነገሮች ሊኖሩ ይችላሉ። ለምሳሌ ኤፍቪቢጂ የምለው እኔ ራሴ የፈጠርኩት ነው። ፍሩት ኤንድ ቬጀቴብል ቤዝድ ጋርደን ለማለት የፈጠርኩት ነው ማለት ነው። እያንዳንዱ መስመር ላይ እዛ የፕሮፖዛሌ ቦዲ ውስጥ ፍሩት ኤንድ ቬጀቴብል ቤዝድ ጋርደን እያልኩ እየጻፍኩ ጊዜን ከማጠፋ የራሴን አብሪቬሽን ፈጥሬ ተጠቅሜ ያለው ማለት ነው። እሱን አብሪቬሽን ግን የኔን ሪሰርች ለሚያነብ ወይም ለአድቫይዘሬ ወይም ለኢቫሉዌተሬ ግልጽ እንዲሆን ምን ማለት እንደሆነ እዚህ አስቀምጫለሁ ማለት ነው። ይሄም ኤችጂኤኤፍ የሚለው ሆም ጋርደን አግሮፎረስትሪ ለማለት እየተጠቀምኩት ነው። ኤችኤች ማለት ሀውስ ሆልድ ነው ብያለሁ። ኬአይ ማለት ኪ ኢንፎርማንት ነው ብያለሁ። እናንተ እንደ የሪሰርቻችሁ አይነት ኦር ደግሞ እንደ የዲስፕሊናችሁ አይነት የተለያየ አብሪቬሽን ሊኖራችሁ ይችላል። ቦዝ የሚታወቅ አብሪቬሽን ወይም ደግሞ ራሳችሁ የፈጠራችሁት አብሪቬሽን ሊኖር ስለሚችል እሱን እዚች ጋር መጥቀስ ያስፈልጋል ማለት ነው። ሌላ እኔ ያላካተትኩት ነገር አብስትራክት ነው። ብዙ ፕሮፖዛሎች ላይ አብስትራክት ይጨምራል፣ ነገር ግን ኦፕሽናል ነው። አብስትራክት ማለት ያው ሙሉ ዶክመንታችሁን ለማንበብ ጊዜ ያነሰው ሰው ቀጥታ አብስትራክቱን ብቻ አንብቦ በዶክመንታችሁ ውስጥ ያለውን አጠቃላይ ኢሜጅ እንዲያገኝ ማድረጊያ መንገድ ነው ማለት ነው። ጂማ ዩኒቨርሲቲ አብስትራክት እንድዘጋጅ በወቅቱ አያስገድድም ነበር። ስለዚህ እኔ አብስትራክት አልተጠቀምኩም። ነገር ግን ብትጠቀሙ ምንም ጉዳት ስለሌለው ማስቀመጥ ትችላላችሁ። የማይፈልግባችሁ ከሆነ ግን አለማስቀመጥም መብታችሁ ነው ማለት ነው። በመቀጠልም ቴብል ኦፍ ኮንተንት ነው ያለው። ይሄ ዶክመንት ይዘቱ ምን ይመስላል የሚለውን ነው። ቴብል ኦፍ ኮንተንት እና የሚገኝበትን ገጽ ገልጫለሁ ማለት ነው። እነዚህን ቴብል ኦፍ ኮንቴንቶችን እንዴት አውቶማቲካሊ እንዲዘጋጁ ማድረግ እንደሚቻል በቀጣይ ስለ ወርድ አጠቃቀም የሚሰራው ቪዲዮ ላይ አሳያችኋለሁ ማለት ነው። ለጀማሪ ለወርድ ተጠቃሚዎች ማለት ነው። ለማንኛውም እዚህ ቴብል ኦፍ ኮንቴንት ነው ያለው። ፔጅ አለ፣ በየፔጁ ተገልጸዋል ማለት ነው። የቸኮለ ሰው እዚህ ላይ ክሊክ አድርጎ
በቀላሉ ወደ ፈለገበት ቦታ ሊሄድ ይችላል ሜቶዶሎጂ ዘሎ ማየት ተፈለገ ሰው ለምሳሌ አውቶማቲካሊ ተዘጋጀ ቴብል ኦፍ ኮንተንት ከሆነ እዚህ ጋር ኮንትሮልን ተጭኖ ክሊክ ሲያደርግ ቀጥታ ወደ ሜቶዶሎጂ ክፍል ይወስደዋል ማለት ነው በዚህ መልኩ ቴብል ኦፍ ኮንተንቱ ከኢንትሮዳክሽን እስከ ሪፈረንስ ድረስ ያለውን አፔንዲክስ ካለም አፔንዲክስም ሊጨምር ይችላል እስከ ሪፈረንስ ድረስ ነው የኔ ዶክመንት ያዘው ያንን እዚህ ጋር ጠቅሷል ማለት ነው በመቀጠል ምናልፎ ወደ ኢንትሮዳክሽን ነው ኢንትሮዳክሽን ያው መግቢያ ነው እንደምታውቁት መግቢያ ላይ ከአብስትራክት ትንሽ ይሰፋል ነገር ግን አሁንም ዶክመንታችንን ሙሉ በሙሉ ሰዓት መድቦ ማንበብ የማይችል ሰው ኢንትሮዳክሽናችንን አይቶ ስለምን እየጻፍን እንደሆነ በደንብ መረዳት ይችላል ማለት ነው ኢንትሮዳክሽናችንን በደንብ አሳምረን መስራት ወይም ማዘጋጀት ያስፈልገናል ማለት ነው ኢንትሮዳክሽናችን ስለ ሙሉ ዶክመንታችን በደንብ ማውራት መቻል አለበት ኢንትሮዳክሽን ላይ የምንጠቀማቸው ሁለት አይነት የኢንትሮዳክሽን አጻጻፍ ስልቶች አሉ አንደኛው ከጀነራል ወደ ስፔሲፊክ የምንመጣበት ነው ሌላው ደግሞ ከስፔሲፊክ ወደ ጀነራል የምናልፍበት ነው ማለት ነው ይሄንን በሲኤል ለመግለጽ እንደዚህ ከጀነራል ወደ ስፔሲፊክ ልንሄድ እንችላለን ወይም ደግሞ እንደዚህ ከስፔሲፊክ ወደ ጀነራል ልንመጣ እንችላለን ማለት ነው ይሄ ማለት ለምሳሌ እየሰራን ባለነው ቶፒክ totally in the globe እንዳለ ማቀፍ ያለውን ሴናሪዮ ዲስከስ እናደርጋለን ከዛ ወደ አፍሪካ ወደ ኮንቲኔንታል ሌቭል ከዛ ደግሞ ናሽናል ሌቭል በአገር ደረጃ ከዛ በኋላ በስቴዲ ኤሪያ ደረጃ ደግሞ ልናወራ እንችላለን ይሄ ማለት ከጀነራሉ ወደ ስፔሲፊክ እየመጣን ነው ከጀነራል ወደ ስፔሲፊክ መምጣት ማለት የግድ በጂኦግራፊካል ኤሪያ ኮቨሬጅ ብቻ አይደለም በኮንሰፕት ደረጃም ከሰፊው ወደ ስፔሲፊኩ እየመጣን ምንሰራ ከሆነ ከጀነራል ወደ ስፔሲፊክ ያለውን ትሬንድ እየተጠቀምን ነው ማለት ነው ሌላ ጊዜ ደግሞ ስፔሲፊኩን ገልጸን ወደ ሰፊው ልንሄድ እንችላለን ማለት ነው ብዙ ጊዜ ሰዎች የሚመርጡት ግን ከጀነራል ወደ ስፔሲፊክ መምጣት ነው ለሐሳብ ፍሎም ለሪደራችን የሚያነበው ዶክመንታችንን የሚያነበው ሰው በቀላሉ ሐሳባችንን እንዲረዳ ሊያደርግ ስለሚችል ይህን ኢንትሮዳክሽን ስንጽፍ እንግዲህ ሐሳቦችን ቀንጨብ አድርገን ከየቦታው መውሰድ አለብን ማለት ነው አሁን እዚህ መጀመሪያ አካባቢ የምታዩዋቸው ነገሮች ከሊትሬቸር ሪቪው የተወሰዱ ናቸው ማለት ነው የተወሰኑ ሳይቴሽኖች ይኖሩናል እነሱን እንገልጻለን ማለት ነው ጽሑፋችንን የሚያነብ ሰው ከዚህ በፊት የነበረው ሳይንሱ ምን ይመስላል የሚለውን ነገር ትንሽ ነገር ከዚህ ላይ እንድረዳ ማድረጊያ መንገድ ነው ማለት ነው ከዛም በኋላ ቀጥታ ወደ ሪሰርቻችን ዋና ጉዳይ ወደሚሆነው እንመጣለን ከኤሪያው ጋር ከሪሰርች ኤሪያ ጋር ተያይዞ እንደገና ከሳምፕሊንጉ ጋር ተያይዞ ከካለው ጋፕ ጋር ተያይዞ ምን ጋፖች አሉ ለምንድን ነው ይሄን ሪሰርች እየሰራን ያለ ነው የሚለውን ነገር ኢንትሮዳክሽን እና በደንብ አድርገን የኛን ጽሑፍ የሚያነበውን ሰው ወይም አድቫይዘራችንን ማሳመን ያስፈልገናል ማለት ነው ኢንትሮዳክሽናችን አንድ ወይም ሁለት ገጽ ሊሆን ይችላል እንደ የሪሰርቹ አይነት ሊለያይ ይችላል ማለት ነው ከዛም በኋላ ቀጥታ ያለፍኩት ወደ ስቴትመንት ኦፍ ዘ ፕሮብለም ነው ችግሩን እንዴት ገልጻለሁ የሚለውን ነገር ነው አስቀድሜ በሪሰርች ሜቶዶሎጂ ቪዲዮ ላይ እንደገለጽኩላችሁ አንድ ችግር ከሌለ ሪሰርች አያስፈልግም ማለት ነው ሪሰርች የምንሰራው በተለይ አፕላይድ ሪሰርች የምንሰራው ችግር አለ ብለን ያንን ችግር ለመፍታት ስለሆነ ሲሪየስሊ ማየት ያለብን ቦታ ነው ስቴትመንት ኦፍ ፕሮብለም ቀጥታ ችግሩ ይሄ ነው ይሄ ችግር ስላለ ያንን ለመፍታት ነው ይሄን ሪሰርች የጀመርኩት የሚለውን ነገር ዲስክራይብ ማድረግ ያስፈልጋል ብዙ ሰዎች እዚ ስቴትመንት ኦፍ ፕሮብለም ላይ እንደገና ኢንትሮዳክሽን ወይም ባክግራውንድ የሚመስል ነገር ለመጻፍ ይገባሉ እሱ አያስፈልግም ቀጥታ ችግሩን ወደ ማብራራት መግባት ተገቢ ነው ማለት ነው ጊዜ የሚቆጥባል እንደገና ደግሞ ለዶክመንታችንም ውበት ይሰጣልና ሌሎች ነገሮችን ያመጡ ማንዛዛት አያስፈልግም እዚህ ጋር ዲቴል መጻፍ የምንፈልገው ነገር ካለ ወደ ባክግራውንድ ፓርት መውሰድ እንችላለን የኢንትሮዳክሽን የመጀመሪያው ክፍል ላይ ማስቀመጥ እንችላለን ማለት ነው ነገር ግን እዚህ ከመጣን በኋላ ፕሮብለሙን ቀጥታ ዲስከስ ማድረግ ያስፈልጋል ኦፍ ኮርስ እዚህም ከጀነራል ወደ ስፔሲፊክ ልንመጣ እንችላለን ኢትዮጵያ ውስጥ ያለውን ፕሮብለም ገልጸን ስፔሲፊካሊ የሚሰራበት አንድ ወረዳ ከሆነ እሱ ወረዳ ላይ ዲስከስ ማድረግ ያለውን ችግር ማብራራት ይቻላል ማለት ነው ይሄንን ሐሳብ እናስቀምጠው ለምንድን ነው ሪሊ ጉዳዩ ሲሪየስ መሆኑን ማሳመን መቻል አለብን ያንን ካላደረግን ፈንድ የሚያደርጉን አካላት ገንዘብ ሊፈቅዱልን አይችሉም ማለት ነውና ስለዚህ ይሄኛውን assessment of problemን በደንብ ማብራራት ያስፈልጋል ማለት ነው በመቀጠል የሚመጣው ሪሰርች ኦብጀክቲቭ ነው ሪሰርች ኦብጀክቲቭ ላይ ሁለት አይነት ኦብጀክቲቭዎች ይኖሩናል ሜን ኦብጀክቲቭ እና ስፔሲፊክ ኦብጀክቲቭ ሊኖረን ይችላል ሜን ኦብጀክቲቭ የምንለው ኦቨርኦል ኦብጀክቲቭ ነው እንዳጠቃላይ ምን ለማድረግ ነው ሪሰርቻችን
የታለመው ወይም የታሰበው የሚለውን ነገር ነው። ብዙ ጊዜ ሰዎች ምንድነው የሚያደርጉት ታይትላቸውን አምጥተው ኮፒ ፔስት ያደርጋሉ። እሱ ግን አይበረታታም። ወነት ለመናገር ሜን ኦብጀክቲቭ ከታይትል ጋር ኦልሞስት ተመሳሳይ ነገር ይኖረዋል። ነገር ግን አጻጻፋችን የተወሰነ ሪሼፕ የተደረገ መሆን አለበት እንጂ ኮፒ ፔስት ማድረግ ውጤት ያሳጣል ማለት ነው። ስለዚህ አሁን ሪሼፕ አድርጌ ነው አስቀመጥኩት። ነገር ግን ሐሳቡ ኦሬዲ ታይትሉ ላይ ያለ ነው። ከታይትሉ የተለየ እንዲሆንም አይጠበቅም። አጠቃላይ የፈለኩት ሐሳብ ነው እዚህ ጋር የሚቀመጠው ማለት ነው። ወደ ስፔሲፊክ ኦብጀክቲቭ ስመጣ ይሄንን ዋናውን ኦብጀክቲቭ ለማሳካት ምን ምን ስቴፖችን መውሰድ ነው ያለብኝ የሚለው ነው። ለምሳሌ እኔ ፍራፍሬዎችንና ሌሎች ቬጀቴብሎችን መጠቀም ባዮዳይቨርሲቲን እንዴት ሊጠብቅ ይችላል የሚለው ላይ ሪሰርች ያደረኩ እስከሆነ ድረስ ተቃሚ ናቸው ብዬ የሚወስዳቸውን ስቴፖች ሁሉ መውሰድ አለብን። ስፔሲፊክ ኦብጀክቲቭዎች ዋናውን ኦብጀክቲቭ ፊድ ለማድረግ ይጠቅሙናል፣ ወይም የስፔሲፊክ ኦብጀክቲቭዎች ድምር ውጤት ነው ፋይናል ኮንክሉዥን እንድኖረን የሚያደርገው። በዚህ መንገድ ይዘጋጃል ማለት ነው። ሌላው ሪሰርች ኩዌስቸን ነው። ሪሰርች ኩዌስቸን ምን ምን አይነት ጥያቄዎችን ለመመለስ ነው የሚሄደው እኔ የሚለውን ነገር ነው የሚያስቀምጠው ማለት ነው። ለምሳሌ ሪሰርች ኩዌስቸኖች ኦልሞስት የስፔሲፊክ ኦብጀክቲቭ ኢንተሮጋቲቭ ፎርም ነው ማለት ይቻላል። የስፔሲፊክ ኦብጀክቲቭ ላይ ያሉ ነገሮች በጥያቄ መልክ ሲቀመጡ፣ ለምሳሌ which species and what level of biodiversity can be found within multi-story cropping system? ብዝሃ ህይወት የሚባለው ነገር ምን ያክል ነው መጠኑ የሚለውን ነገር በጥያቄ መልክ አስቀምጥና እሱን ጥያቄ ለመመለስ ይሄዳሉ ማለት ነው። በኋላ ዳታ የሚሰበስበው አናላይዝ የማደርገው ሪፖርት የማደርገው ይህኛውን ጥያቄ ለመመለስ ይሆናል ማለት ነው። በዚህ መንገድ ብዙ ጥያቄዎች ሊኖሩን ይችላሉ። ጥያቄዎቻችንን ሳይንሳዊ አድርገን ከዛ በኋላ ወደ ሃይፖቴሲስ ልንገባ እንችላለን። እና አሁን ቀጥታ ወደ ሪቪው ኦፍ ሊትሬቸር ነው የገባሁት። ነገር ግን እዚህ ላይ ሌላ ዩኒቨርሲቲ ላይ አስፈላጊ ከሆነ ሲግኒፊካንሲ ኦፍ ዘ ስተዲ ማስቀመጥ ይቻላል። ይሄ እኔ የሚሰራው ሪሰርች ለዚህ ይጠቅማል፣ እነዚህ ሰዎች እንደዚህ ይጠቀሙታል፣ ጠቃሚ ነው ምናምን እያላችሁ የእናንተን ስራ ሌላው ጠቃሚ ነው ወይም ተገቢ ነው ብሎ እንዲያምን ማሳመኛ ቦታ ነው የሚሆነው። ኦፕሽናል ነው፣ አስፈላጊ ላይሆንም ይችላል። እኔ አስፈላጊ ነው ብዬ አላመንኩበትም። ስለዚህ ሲግኒፊካንሲ ኦፍ ስተዲውን አላስቀመጥኩም። አንዳንድ ጊዜ ዩኒቨርሲቲዎች ራሳቸው መርጠው ይሄን ፓርት ብቻ ማካተት አለበት ካሉም ለዛ ህግ መገዛት ያስፈልጋል ማለት ነው። ሊትሬቸር ሪቪው ማብራራት አይጠበቅብኝም። ከጉዳዩ ጋር ቀጥታ የተያያዙ ጉዳዮችን ወይም አስቀድሞ የተሰሩ ስራዎችን ማብራራበት ቦታ ነው የሚሆነው ማለት ነው። ሊትሬቸር ሪቪውን በተመለከተ አንድ ራሱን የቻለ ቪዲዮ ሰርቼ አቅርበላችሁ ነበረ። ምናልባት ቪዲዮን ላላገኛችሁ ይሄ ቪዲዮ ሲያልቅ መጨረሻ ላይ ሊንኩን አስቀምጥላችኋለሁ ማለት ነው። እሱ ላይ ክሊክ በማድረግ ቀጥታ ወደ ቪዲዮ በመሄድ ልታዩት ትችላላችሁ ማለት ነው። አሁን ቀጥታ ወደ ሜቶዶሎጂ ነው ማልፎ። እንግዲህ ሜቶዶሎጂ ለፕሮፖዛሌ እንደ ሶስተኛው ቻፕተር ነው ማለት ነው። ሜቶዶሎጂ ላይ ብዙ አይነት ሳብ ቻፕተሮች ኦር ሳብ ሴክሽኖች ይኖሩኛል። አንደኛው እና መጀመሪያ ላይ የሚመጣው ዲስክሪፕሽን ኦፍ ስተዲ ኤሪያ ነው። የኔ ስተዲ ኤሪያ ወይም የኔ ሪሰርችን ላካሄድ ያቀድኩበት ቦታ ምን ይመስላል፣ የአየር ሁኔታው፣ የሰዎቹ ሁኔታ፣ አኗኗር፣ ጂኦግራፊካል ሎኬሽኑ ምን ይመስላል የሚለውን የማብራራበት ቦታ ነው ማለት ነው። ሰዎች ምናልባት ከኛ ሪሰርች ጋር በተገናኘ ሁኔታውን አካባቢውን እንዲረዱ የምናደርግበት ቦታ ነው ማለት ነው። ለምሳሌ እናንተ ኢሉ አባቦራን የማታውቁ ከሆነ ወይም ያዮ ባዮስፌር የሚባለው የት እንደሆነ፣ ምን እንደሚመስል፣ የአካባቢ ሰዎች ምን እንደሚመስሉ፣ ምን አክል ሰው እዛ አካባቢ ሰፍሮ እንደሚኖር የማታውቁ ከሆነ ይህን ብቻ አንብባችሁ ሪሰርች የሰራሁበት ኤንቫይሮንመንት ምን እንደሚመስል የምትረዱበት ቦታ ነው ማለት ነው። ለምሳሌ ያዮ ባዮስፌር የሚባለው ኢሉ አባቦራ ውስጥ ነው የሚገኘው። በኦሮሚያ ሪጅናል ስቴት ውስጥ ነው። አቅጣጫው ሳውዝ ዌስተርን ኢትዮጵያ ነው። ላቲቱዱ አልቲቱዱ የቦታው ይሄን ይመስላል ብዬ አስቀመጥኩኝ ማለት ነው። ከዛ በኋላ የፖፑሌሽን ሳይዙ ይሄን ይመስላል። ሴንትራል ስታቲስቲካል ኤጀንሲ በ2007 ላይ ያስቀመጠው ሪፖርትን መሰረት አድርጌ ነው ያስቀመጥኩት ማለት ነው። ሌላ ለሪሰርቼ ጠቃሚ ነው ብዬ የማስባቸው ነገሮች ካሉ እዚህ ላይ መጥቀስ ይችላለሁ ማለት ነው። ነገር ግን ኤቭሪቲንግ ዲቴል መሄድ የለብንም። ለምሳሌ ሪሊጅን እዚህ ጋር እኔ ዲስክራይብ አላደረግኩም፣ ምክንያቱም ሃይማኖት እዚያ አካባቢ ላይ ሰዎች የሚከተሉት ሃይማኖት ከእኔ ሪሰርች ጋር ምንም ግንኙነት የለውም። ነገር ግን አንዳንድ ሶሻል ሪሰርቾች ሃይማኖትን መሰረት ያደረጉ ወይም በኋላ ዳታ ስንሰበስብ ከሃይማኖት ጋር በተገናኘ ዳይሬክትሊ ወይም ኢንዳይሬክትሊ አፌክትድ የሚሆኑ ከሆነ
የሃይማኖት ኮምፖዚሽኑን እዚህ ጋር ማስቀመጥ ይችላል ማለት ነውና ጠቃሚ ሊሆን ይችላል ለኔ ግን ጠቃሚ አይደለም ስለዚህ ምንም አላስቀመጥኩም ያየሩ ኔታውን አስቀምጫለሁ የፖፑሌሽን ሳይዙን አስቀምጫለሁ ባዮስፌር ሪዘርቭ ምን አክል ቀበሎችን እንደምሸፍን አስቀምጫለሁ እና ሌሎችም ጠቃሚ ናቸው ብዬ ማስባቸው ነገሮች ብቻ ዲስክራይብ አድርጌያለሁ ማለት ነው ይሄን ማድረጌ የኔ ሬደር ሪሰርች የሰራውበትን ቦታ ምን እንደምመስል እንድረዳ ያደርገዋል ማለት ነው ከጣው ደግሞ ሪሰርች ዲዛይን ነው የኔ ሪሰርች ዲዛይን ምን ይመስላል የሚለውን አብራርቻለሁ ማለት ነው እኔ ስትራቲፋይድ ራንደም ሳምፕሊንግ ቴክኒክውን የምጠቀመው ምናምን ብዬ አስቀምጫለሁ አብራርቻለሁ ይሄንን በሚመለከት አንድ ቪዲዮ ሰርቼ ነበር ሳምፕሊንግ ቴክኒክው የሚል የቪዲዮ ቻናሌ ፕሮፋይል ውስጥ ገብታችሁ ፈልጋችሁ ልታገኙት ትችላላችሁ ማለት ነው እጅግ ጠቃሚ ቪዲዮ ነው እሱ ላይ እንዳብራራሁት ነው እንግዲህ እኔ የሚከተላቸውን የሳምፕሊንግ ሜቶዶችን በደንብ አርጌ የገለጽኩበት ቦታ ነው ማለት ነው ሌላው ደግሞ ምን ምን አይነት ዳታዎችን ነው የምጠቀመው ፕራይመሪ ዳታ ነው የምጠቀመው ወይስ ሴኮንደሪ ዳታ ነው የምጠቀመው የሚለውን እዚህ ጋር አብራርቻለሁ ማለት ነው እኔ ሁለቱንም እንደምጠቀም ነው ያሳየሁት ፕራይመሪም ሴኮንደሪም ዳታ አንድ ላይ ተጠቅሜያለሁ ማለት ነው ከዛ ኮስቲነሪ እንዴት እንዳዘጋጀው ኮስቲነሩን በምን ቋንቋ እንደጠየቅኩኝ መጀመሪያ በእንግሊዝኛ አዘጋጅቼ ከዛ ወደ አፋን ኦሮሞ ትራንስሌት እንዳደረግኩኝ ሂደቱን ሁሉ አንድ ላይ እገልጻለሁ ማለት ነው ምክንያቱም ሰዎች ሂደቱ ጠቃሚ ነው ትክክለኛ ነው ብለው ካመኑበት በኋላ የሪሰርቹን ኮንክሉዥን የመቀበል እድላቸው ከፍተኛ ነው የሚሆነው ማለት ነው በሂደቱ ካላመኑበት በመጣው ውጤት ደግሞ ላያምኑ አይችሉም በሚለው ነው ይሄንን ለማብራራት የምንገደደው ማለት ነው እያንዳንዱን ስቴፕ እዚህ ጋር አብራርቻለሁ በመቀጠልም ዳታ አናሊሲስ እንዴት እንዳደረግኩኝ አሳይቻለሁ ማለት ነው ዳታ SPSS version 20ን በመጠቀም R ሶፍትዌርንም አንድ ላይ በቀንጅት በመጠቀም ነው አናላይዝ ያደረኩት ብዬ እዚህ ጋር ገልጫለሁ ማለት ነው በመቀጠልም ሌሎች ፎርሙላዎችም ካሉ እንደዚህ ፎርሙላዎችን እንዴት ተጠቅሜያለሁ ይሄ ማለት እንደዚህ ነው ምናምን ብዬ አብራርቻለሁ ማለት ነው በነገራችን ላይ ይሄ ሜቶዶሎጂ ፓልት እንደ ሪሰርቹ እንደ የዲሲፕሊን አይነት ሊለያይ ይችላል ለሰፋ ለጠብ ይችላል የግድ የኔን ትከተላላችሁ ማለት አይደለም ነገር ግን ለትምህርት ይሆናችኋል ከዚህ ላይ ልታሰፉት ወይም ልትቀነሱት ይችላልላችሁ በመቀጠልም ወደ ወርክ ፕላን ኤንድ በጀት ፕላን ነው ገባውት ማለት ነው ቻፕተር 4 ላይ ምን መቼ ነው የሚሰራው የሚለውን ነው ለምሳሌ እኔ አክቲቪቲ ላይ ፕሮፖዛል ዴቨሎፕመንት ያዘጋጀውበትን ጊዜ እንደዚህ ጠቅሻለሁ እንግዲህ በሰንጠረኝ መልክ ነው ያስቀመጥኩት ማለት ነው በሌላ መንገድም ማስቀመጥ ይቻላል የግድ አይደለም ሰንጠረኝ ማዘጋጀት ነገር ግን ብዙ ጊዜ በሰንጠረኝ ስለሚመረጥ ነው ማለት ነው እዚህ ጋር አክቲቪቲዎቹን ዝርዝር ያለው የአክቲቪቲዎቹ ቁጥር በዚህ በግራ በኩል ተቀምጧል እንደገና ደግሞ አመቱ ከመቼ እስከ መቼ እንደምሰራው አስቀምጫለሁ ማለት ነው ያው የማስተርስ ሪሰርች ስለሆነ ለአንድ አመት ያክል ነው ሰራውት ከ2016 እስከ 2017 ነው ሰራውት ማለት ነው ወራቶቹን እንደዚህ አስቀምጫቸዋለሁ ዲቴል አክቲቪቲ ካላችሁ ደግሞ እያንዳንዱን ወር ወይም ኢቭን በቀን እየከፋፈላችሁ ማስቀመጥ ትችላላችሁ ማለት ነው ለምሳሌ ፕሮፖዛል አዘጋጃለሁ በዚህ ወር ፕሮፖዛል ዲፌንስ አደርጋለሁ በዚህ ያው ከሰፕተምበር እስከ ኖቬምበር ባለው ጊዜ ፕሮፖዛል ዲፌንድ አደርጋለሁ ዲሰምበር እስከ ፌብሩዋሪ ድረስ ዳታ ሰበስባለሁ ብያለሁ ዳታውን ኮምፓይል ለማድረግ በተመሳሳይ ወራት ዳታውን ኮምፓይል አደርግና ወደ አናሊሲስ ማርች ላይ ገባለሁ ሪፖርቴን ደግሞ አፕሪል ውስጥ ጽፋለሁ ኤፕሪል ውስጥ ሪፖርቴን ከጻፍኩ በኋላ ሪፖርቴን ሳብሚት አደርጋለሁ በዛኛው በተመሳሳይ ወር ብያለሁ ፕሬዘንቴሽን ሜይ ላይ አደርጋለሁ ፋይናል ሰብሚሽኑም በተመሳሳይ ወር ይሆናል ብዬ አስቀምጫለሁ ማለት ነው ይሄ ወርክ ፕላን ነው የኔ ትንሽ ዲቴይልድ አይደለም ነገር ግን ዲቴይል አክቲቪቲዎችን የሚጠይቋችሁ ከሆነ አድቫይዘሮቻችሁ ያንን ልታደርጉ ትችላላችሁ ሁለተኛ ደግሞ ከዩኒቨርሲቲው አጠቃላይ አካዳሚክ ካላንደር ጋር የተገናኘ ቢሆን ደግሞ ይመረጣል ማለት ነው ይሄንን የምናስቀምጠው አንደኛ እቅዳችንን ሰዎች እንዲረዱት ነው ሁለተኛ ደግሞ እኛ ራሳችን በዚህ እቅድ ታስረን የግድ ስራዎቻችንን ጊዜያችንን ጠብቀን ስግዜ ሳናባክን እንድንሰራ ያግዘናል ማለት ነው በመቀጠልም አልፎ ወደ በጀት ብሬክዳውን ነው ምን ምን ያስፈልገኛል ገንዘብ ያስፈልጋል ያው ስራዎችን ለመስራት ገንዘብ ማስፈልገው የግድ ስለሆነ ገንዘብ ያስፈልገኛል የሚያስፈልገኝን ገንዘብ አብራራለሁ ማለት ነው ተራ ቁጥር ኖራል ማቴሪያሎቹ ምን ምን ናቸው የሚያስፈልጉኝ መጠናቸው ምን ያክል ነው የሚለውን ነገር አስቀምጣለሁ ማለት ነው ለምሳሌ ፕሪንቲንግ ኮምፒውተር ፔፐር ያስፈልገኛል ወረቀት ያስፈልገኛል ኳንቲቲውን የሚለካው በፓክ ነው 3 ፓክ ነው የሚፈልገው አንዱን 150 ብር እንግዲህ በወቅቱ የነበረ ፕራይስ ነው
በመቶም ሳብር በገዛ 3ቱን 450 ብር ገዛለሁ። ስክሪፕቱ ያስፈልገኛል፣ ማርከር ያስፈልገኛል፣ ስቴፕለር እያልኩኝ የኛውን በስቴሽነሪ ስር ነው ያስቀመጥኩት። በመቀጠል ደግሞ አበል ለከፍል ይችላልው ለሪሰርቸር ለቴክኒሻል አሲስታንት ይሄን አክል ለምሳሌ ከኔ ጋር 60 ቀን ፊልድ ላይ በሰራ በእያንዳንዱ ቀን 150 ብር ብከፍለው 9000 ብር ይሆናል ማለት ሲባዛ እንደዛ ያልኩ አስቀምጥና ቶታሉን እዚህ ጋር አስቀምጫለሁ የዚህን ፐርዴም ብቻ ማለት ነው። ትራቭል ኮስት ኖረኛል ብዬ መጨረሻ ላይ በጀት ሰመሪ አስቀምጥኩኝ ማለት ነው። በጀት ሰመሪ ላይ ስቴሽነሪ ይሄን አክል፣ ፐርዴም ይሄን አክል፣ ትራቭል ኮስት ይሄን አክል፣ ቶታሉ ይሄን አክል፣ መጠባበቂያ ገንዘብ የሚፈቀድ ከሆነ 15% የዚህ ቶታል 15% ደግሞ አስቀምጥኩኝ ማለት ነው። ፋይናሊ እኔ 24000 ብር ይበቃኛል ብዬ ጠይቂያቸዋለሁ ማለት ነው። ፈንድ የሚያደርጉኝ ሰዎች ይሄንን አይተው በስቶ ከሆነ ይቀንሳሉ፣ ያነሰ ከሆነ እንዲጨምር ያዛሉ ማለት ነው። በዚህ መሰረት አዘጋጀው። ፋይናሊ ሪፈረንስ ነው ያስቀምጥኩት። ሪፈረንስ በዋናው ዶክመንት ውስጥ ሳይት ያደረኳቸውን ሶርሶች እዚህ ጋር ዲቴይላቸውን አስቀምጣለሁ ማለት ነው። ይህን መጽሐፍ ፈልጎ ማግኘት የፈለገ ጆርናል ሊሆን ይችላል፣ ኦሬላ አይነት ሊሆን ይችላል፣ እሱን ማግኘት የፈለገ ሰው ዲቴይሉን እዚህ ጋር መጥቶ ነው የሚፈልገው ማለት ነው። እንዳጠቃላ ያለው የሪሰርች ፕሮፖዛል ስትራክቸር ይህን ይመስላል። ቅድም እንዳልኳችሁ በተለያዩ ፊልዶች እንደ የሪሰርች አይነቶች የተለያየ ስትራክቸር ሊኖረው ይችላል። እነዚህ መሰረታዊ የሚባሉ ናቸው። በዚህ መሰረት ፕሮፖዛላችሁን አዘጋጅታችሁ ማቅረብ ትችላላችሁ። መልካም ጊዜ፣ መልካም እድል ይሁንላችሁ።